እሺ እንደምን አደራችሁ ከሳምንት በኋላ ነው ቪዲዮ ፖስት ያደረግነው ያለው ስለዚህ እንደምን ናችሁ እንደምን ሰነበታችሁ ኤቭሪ ትሪፕ ቢልኩን ቁጥር አይገስ በቃ ላይት ነው በጣም እንደምጫለ ዛሬ ይርቻልና ክብር ነው በዚህ አመት ሆሞስ በቃ በጣም ተሳክቶልናል አሸንዳ ከበረ ከዛ በኋላ ወልቂጤ ሄደን ደሞ መስቀልና ከበረን ከዛውን ደሞ አዲስ አበባና ቢሾፍቱ የሚከበረው ደሞ ሁለት ቱንም የኢሬቻ ባል ለማክበር ኦልሞስት ዝግጅት ጨርሰናል ሶ ዛሬ ቅዳሜ ነው በይገርማችሁ 11 ሰዓት ተኩል ላይ ነበር 11 ሰዓት ከ20 ላይ ነበር አላርም የሞላሁት ከዛ አሁን 12 ሰዓት ከ20 ሆኗል 1 ሰዓት ሆኗል ኦልሞስት ስልኬን እየጎረጎርኩኝ ነው ሰዓት የገደልኩት ኤኒዌይስ የዛሬ ፕሮግራማችን የአዲስ አበባ የሚከበረውን የኢሬቻ ፕሮግራም እናይና እንታደምና ማለት ነው እንታደምና ከዛ በኋላ ቀጥታ በዛው ደብረ ዘይት ሄዳለሁ ብዬ ነው ያሰብኩት ሲስተር ጋር ማለት ነው ከዛ ሲስተር ጋር ድሬ ጠዋት ደግሞ የቢሾፍቱንም አንደሳተፋለሁ በባለፈው ቪዲዮ ላይ ከዜሮ ብር ተነስተን ምናምን ነገር የሚለው ቪዲዮ ላይ ደብረ ዘይት አይደለም ቢሾፍቱ ነው ታብሎ የሚጠራው ስማ ተቀይሯል ምናምን ነገር ተብሏል ሶ በይቅርታ በመጠየቅ አሁን አስተካክለናል ግን አንዳንድ ጊዜ ምንድነው መሰላችሁ የሆነ ነገር መሰማት ከፈለጋችሁ አነጋገራችሁ በጣም ማተር ያደርጋል ማለት እንዴት ነው የምንማማርበት ቻናል እና ኮሜንት ነው እንጂ መሆን ያለበት ስግጥ ብሎ አረ እንደዚህ እንደዚህ ምናምን ነገር አይደለም anyways እኔ መቼ ደብረ ዘይት መቼ ቢሾፍቱ እንደነበረ እራሱ አላውቅም ብቻ አሁን for the rest of the video ዛሬ ቢሾፍቱ እያልን እንጠራታለን ስለ ደብረ ዘይት ሜንሽን እናደርጋለን እውነት ለመናገር ከብዙ ይሄን ያህል ፕላን ያደረኩት ነገር የለም የሆኑ ዘመዶች አሉን ከሌላ ክፍለ ሀገር የሚመጡ ከነሱ ጋር አሁን እቀላቀላለሁ ብያለሁ እና ሴና መሳሮን የሚባሉ ልጆችም አሉ እነሱን እናገኛቸዋለን hopefully ጥሩ ቀን ይሆናል እና ከዛ ቀኑ ደግሞ ወደ ጥሩ ቪዲዮ ይለወጣል ማለት ተስፋ እናደርጋለን ሰላም መህመና እር እር ሚክስ ፉደርሰናል ይላችሁ አለባበሴ እኔ መስላል ቆይ ካሜራ ሲጂ በደንብ አሳያችኋለሁ ግን ፓርኪንግ ከዚህ በኋላ የለ እዚህ ጋር ነው ፓርክ ያደረገው ከዚህ በኋላ እንዳለ ምን ሄዱ በእግር ኢንጆይ ባይገርማችሁ አብዛኛው ሰው እየተመለሰ ነው እኛ ብቻ ነን ኦልሞስት እኛና በጣም ጥቂት ሰዎች ናቸው ተቃራኒ እየሄድን ያለው እንጂ ሰው ነው ይታያችሁ እንዳለ ወደ ኋላ የሚመለሱ አይ ቲንክ በጣም በሌሊት ነበር የተነሱ እኛ እንቅልፋሞች ነን እኛ በጣም ዘግይተን ነበር የተነሳ ስሙ እኔ እኮ በእናታችሁ ፌመስ ነኝ ምናምን ነገር ብዬ አስብ ነበር አንዱ አመታም ብትላይ ጥሩ ነው ካሜራውን አይታ ፎቶ ስንት ነው አላለች እግዚአብሔር መንገድ ላይ ፎቶ መልካም ባል ምንድን ነው ወረኝ አስለምጅን ባክሽ አያነጋሪ አረ እቺ ቀላል ነገር አያነጋሪ Oh,
በነገራችን ላይ ብሎጉ ብሎግ መሆን ትቶ የኔ እንትን ሰለብሪቲ ኔታ ላሳይ የመጣ ነው መስሎ እንዳለ እስካሁን ደና ነገር ያገኘሁት ከኔ ጋር ሰው ፎቶ ሲነሳ ሌላ ነገር የለም። ግን የሚገርም ነገር እንደራ ቼን ፓርክ ነው አላውቀውም ነበር። ምን ጋር አለ ስቴፋኖስ ነው የሚታያችሁ ከሆነ አላውቅም። በኢየሱስ ስም ሰው ፊት እንዴት የሚያስፈራ ብቻ ይህንን የሚመስል ፓርክ አለ። ግሪኔሪ ፓርክ ፓርክ ዛነን ልላችሁ። አረ የዛሬ ጉዳይ አያልቅም። ሰሚ እዚህ ጋር ያለሽ አሁን ቁጭ ብለሽ ነበር እጫ ጓደኛ እንዴ ደህና ነሽ እንዴ ትላለሽ? ምን ማለት ነው ደህና ነሽ እንዴ ትላለሽ? አዎ እዚህ ጋር አትናቅሽኝ። እሺ ማለት ነው ይችላል። ባሉ ተሳትፈው ፕሮግራሞች ላይ ይቻላል ይቻላል። ቻው ሴትዮ፣ ስልክ ይዘን እንደዚህ የመጣሽ ነበር ማለት ነው? እኔ ነው እንደነሳል ተለምሰን ሰራ ለላስ ዝም አንድ ምንም ያልገባኝ ነገር ማለት ነው። እነ ሴና ነው ታውቋቸው ነው? እነ ሴና ከኔ ኩል ፎቶ እየተነሳው በቃ ማል ገባለ ፈልግ
ሰው ይወላችሁ እየተመለሰ ነበር መንገድ ራሱ ተከፍቷል እንዴ በጣም በጣም በጊዜ ነው ዛሬ ያለው 20 ጉዳይ ለ5ና በጣም በሚያናድ ሁኔታ ደብረዘይት አብሮኝ የሚሄዱ የነበሩት ልጆች ጥለውኝ ሄደውና መኪና የለኝም አይደል ነው ምን ማድረግ እንዳለብኝ እንዳልኳችሁ አሁን 5 ሰዓት አላቀ ከዚህ በኋላ ሰው ጋር ደዋው የየመናም ማገኝ ነገር አይመስልኝ ብቻ አስብ እና ያለ ጥለውኝ ሄዱ እኮ በእናትሽ እንዴ በእናትሽ ምን አቃለሁ እኔ ጭራሽ ሲጀመር እዛ እንደደረስኩኝ ነው 2 ሰዓት ላይ ምናምን እነሱ ዱከ ሜዳን ነው ቁርስ መብላቱ ምን ፈልጎ ምናምን ብለዋል አላል አረ በጣም ነው የሚያናደው በእናትሽ እኔ ወይ እኔ ለሊት ተነስቼ መጨረስ ይችላል ነበር እኔ ገና አሁን ነው የጨረስኩት እነሱ ቀደም ጨ በቃ 2 ሰዓት ተኩል ላይ በቃ ሄደን አርቻው ምናምን ነገር ብሎ ደው እሱ ነው ምን ሲቀጥል ደግሞ መኪናውን ኮንትራክት ነው ያዝነው ጓደኛዬ ስለሆነ ችግር የለውም እንደፈለክ ምናምን አለ ጭራሽ እንደውም ጧት ላይ አቤት መተን እንወስዳለን ከፈለክ አንተ ራስህ 12 ሰዓት ለዛው ጠብቀ ምናምን ብሎ ይነበ አና በማል መጣብታለ እኔ ምን አቃለሁ እንግዲህ በቃ ግሩፕ ስለሆነ እንዳታሳድሩኛ ቤት ስንሳቱ ነው ስምንት ሰዓት ከ25 ጥሩ ዜና አለ ጥሩ ይሁን መጥፎ አላውቅ ወነቱ እውነት በቃ አልሄድም ብዬ ራሴ ነበር በደንብ አይምሮዬን አሳምኜው ስለነበረ ወደ ቤት በጣም መግባት ፈልጌ ኢቭን ፋዘር ራሱ ደውዬ ፒክ ታደርገኛለህ ብዬው ነበር ብቻ ከዛ ሁሉ በኋላ ሲስተር የሆነ ሰው አገኘች እና ወደ ትውልድ ቤት ነው ያለው አለ እና ትውልድ ቤቱ ድረስ ናና ከዛ እንሄዳለን አለኝ የሆነ ልጅ እና አሁን ወደ ትውልድ ቤቱ ዜና እያደረሱ ነው ማለት ነው ዞሮ ለመመለስ ነው እሱ አድርሶኝ ይመለሳል እዛ ቆርጠት መጣላ እሱ ችግር የለም እሱ ችግር የለም ያበደ አቋራጭ ይሻላል እዛ እንትኑ ጋር ከመወረ ባይገርማችሁ እየመጣ ያለበት ነገር በጣም ይገርም አይ በዚህኛው ጋር እንደዚህ ማለት ነው በጣም አሳስበኝ ነው በዛ ከዱከም ወጫው ጋር በቃ መኪና የዘግ ነው እና ከዛ ጋር ነው የምኖር ነው የተባለው ዱከም አለ አንድ ደግሞ ወጫ አለ ዱከም ማለት ሁሌ የደብረ ዘይት የሚመጣ ሰው እንዳለ የሚወጣበት በዛ መስሎኝ ነበር አሁን ግን ባህል መንገድ መጣ ከዛ በኋላ ዘለለ በእግር እየሄድ ነው እኔ አንድ ሰዓት የሚፈጅብን ይመስላል አንድ ሰዓት ምናምን ባይገርም እኔ እንደዚሁ እግረ መንገድ ይኖረዋል ብዬ ፈርቼ ነው ስሊፐር አድርጌ መጣ አሁን ይሄዳል እንዲሰራል በቀን አንዴ ነው መሰለኝ ኦኬ አይ እንደዛ ትንሽ ጊዜ ነው የሚጠቀም ኧረ እዚህ ጋር መኪና እየገባ እየወጣ እንጠይቃቸዋለን ሊፍት ከሰጡት ሄደን እንገኛለን የማሳመን ብቃት በጣም ገርሞኝ ልነግራችሁ እኮ ነው በነገራችን በየአንዴ ልበላችሁ በየሁለት ሜትሩ ምናምን ፖሊሶች አሉ ግር ብለው ማለት ነው እና አስቁሞ ሪከርድ ላደረገው ነበር ግን ከበደኝ ምክንያቱም እኔ ብጠቆር እሺ ለምጄዋለሁ ልጁ እንዳይቆጠር የፈርጭ ነው እንጂ ማለት ነው ብቻ አስቁሞ እንዲሉን ጥሩ ነው መሄድ አስበው ይህ ማለት እኛውን ልክን ሲሄድን ያለ ነው የሆራ ጀርባ ሆራ ሀይቅ ማለት ነገ በኋላ የሚከበርበት እና ወደዛ ልገቡ ነው ምናምን ነገር አሉ
እኛ በፍጹም አይደለም። እኔ ደግሞ ሲሄድ ለቪዲዮ የከተማ ልጅ መስያቸዋል፣ ግን አይደለም። ከዛ ካሜራው ምናም ሲሄድ በቃ እዛ ሄዶ ቪዲዮ ልቀርጽ ነው ምናም ነገር አይሆንም ማለት ነው። በሌላ መንገድ ሄዷል። ያኛው ደግሞ 3 ሰዓት ምናም ነው የፈጀው ማለት ነው በእግሩ ብቻ። እንደለም ቢይ አረኛ እዛ ግብረ መጣን ደግሞ ነው። እባካችሁ ተባበሩ፣ ተባበሩ። ብቻ እየሄደ ነው ይሄ ተራራ ይታያቸው ኮራይክ በዛ በኩል ነው። አሁን እኛ ምን እንደሄደው በዚህ ከተራራው በዚህኛው በኩል ነው። አንድ ሰዓት ተኩል የፈጀብን ምናምን ነገር ብሎ ነበር ቅድም። አሁን 30 ደቂቃ ነው ሄደና 30 ደቂቃ እጄ ነው እንደዚህ ማረከልከው። የአንድ ሰዓት ገና መንገድ ይቀራል። የማይሰር ኮርስ 11 ሰዓት ነው። ሆፕፉሊ እንደርሳለን። በነገራችን ላይ እናንተ በጣም እድለኛ ናችሁ። ማለት ቪዲዮ እየተቆራረጠ ቢሮን ሻት ምናምን በቃ ከት ከት እያያችሁ ያላችሁ፣ እኔ እግዚአብሔርን ነው የምላችሁ። አንድ ሰዓት ከ15 ደቂቃ ሙሉ ለፍተሻ በቃ ያችን 5 ደቂቃ ቆመ። ከዛ ውጭ ምንም ሳና እየተራመድን ያለ ነው። በኢየሱስ በቃ ቆጭቶ ይህን ያለ ኮንቴንት ምንድን ነው እንዴ? ባህሉን እኮ በቃ ወረድ እኮ እዛ አከበርኩኝ እኮ አየቱ ምንድን ነው እንደዚህ እንዴ? መቅረስ ነበረብኝ። በጣም በጣም እየቆጨ እዚህ ደስ መምጣት ለዝሎም በሶስት ሺህ ቪው አረ በስመ አብ። ለጓንት የበናታችሁ ቴምት እያደረገ ነው። ቤቴጅ እኮ በስልክ ነው ማለት እንጂ ደስ ቢኮ የለም እዚህ። የማይደረስ የለም። ደረሱ ተሻጠ። 11 ሰዓት ከ10 1 ሰዓት ከ50 ደቂቃ 9 ሰዓት ከ20 ነው እዛ የጀመር ነው። እግሪ ይዩት። ትንሽ ከቆዩ ደም ስር የራሱ የሚበጠስ ይመስላል። በቃ 2 ሰዓት ሙሉ ጭራሽ የገርማቸው ገና ማይሰር ያቃጥለኝ የለ እንዴ ኳስ ነው የሆነ ሰላም በጣም ነው የደከመኝ። እግዚአብሔር አላሳዘን ይውላችሁ። አንድ መናገር የምፈልገው ነገር ማለት ነው ድሮ ቤተሰቦቻችን ብዙ ጊዜ 2 ሰዓት ሙሉ እኛ ከገጠር ወደ ትምህርት ቤት ስንሄድ እንደዚህ ሆነ እናያደግ ነው ምናምን ነገር። እኔም ለልጆቼ ይህንን ታሪክ እናገራለሁ። 2 ሰዓት ሙሉ በእግሬ እየሄድኩኝ ኮንቴንት ለመቅረጽ እና በዓል ለማክበር ግን ሞስትሊ ኮንቴንት ለእናንተ ብዬ እናንተ ቀብረር ብላችሁ እንድትማሩ እኔ ይሄ ሁሉ ለፍቼ ከዛ እናንተ እንዴት የቤት ስራችሁን አሰሩ። ይህም ቪዲዮ እንደውም እንዲገባ ፈልጋል እንዲያዩ ትፈልጋል ብቻ ለማናቸው። አዎ በነገራችን ላይ ማይሰር ኳስ አሸንፏል 2-1 92ኛና 96ኛ 97ኛ ላይ ማክቶምን ያግብቶ ነው ያለቀውን። አሪፍ ጨዋታ ነበር። እና ደግሞ ቅድም ስለ ኢሬቻ ክብረ በዓል ሴና ጠይቃ መታ ነበርና እየነገረችኝ ነበር ምሳ እየበላን እያለ ማለት ነው። እንደ አውትሮ ነገር እንዲሆን ብዬ ነው መጨረሻ ላይ ነገር ያደረኩት። እና እሱን ቮይስ ስሙት ስለ ኢሬቻ በዓል። አምሹር በጣም ብዙ የሆነ እንዴት ነው ሚስኮንሰፕሽን ነው የሚባለው ብቻ ሰው ላይ የሆነ ፖይንት ኦፍ ቪው ምናምን ነገር አለው አይደል? እኛ ከሰማ ነው እና እኛ ከምናከብረው ጋር የሚገናኘው ነገር ምን እንደሆነ እንድታውቁ ስለምፈልግ ያቺን ፓርት ቮይስ ሪከርድ አድርጌያለሁ። ስሟት ሁለት አይነት አለ አልሽ። ሁለት አይነት ኢሬቻ አለ። ኢሬቻ ቢራ ነው። አንደኛው ኢሬቻ አራርሳ ነው። ኢሬቻ ቢራ ማለት አሁን ያከበር ነው ልክ መስከረም ሙሉ ሲገባ ወደ ጸደይ ሲተለግ ሲል ማለት ነው የከበረው ነው። ከጨለማው ከዝናቡ ከምኑ ከጎርፉ በሰላም ስላሳለፍከ ተብሎ ምስጋና ለማቅረብ ነው ማለት ነው። ሁለተኛው ኢሬቻ አራርሳ ደግሞ ክረምት ሊገባ ሲል ሊደረግ ነው። እሱ ያው ለክረምቱ እንዲለመልም እንትኑ እህሉ እንዲደርስ ዝናብ እንዲያገኝላቸው እንደ ጸሎት ማለት ነው። ፈጣሪያቸው የሚለምንበት ነው። ያኛው ደግሞ አጠቃላይ ውሃ ጋር ደግሞ የሚኬደው ውሃ የፈጣሪ ትልቁ ክሬሽን ስለሆነ ውሃ፣ ተራራ፣ ዛፎች ምናምን የፈጣሪ ትልልቅ ክሬሽኖች ስለሆኑ ይህንን ስለሰጠህን እናመሰግናለን እንደማለት ነው።